የአውራምባ ማህበረሰብ በአማራ ክልል ከባህር ዳር ሰሜን ምስራቅ አቅጣጫ 67 ኪሎ ሜትር እና ከአዲስ አበባ ደግሞ 631 ኪሎ ሜትር ርቀት ገደማ የሚገኘውን የአውራምባ ማህበረሰብ እናስቀኛችሁ። ደህነት ስር በሰደደበት ስንፍና በተንሰራፋበት ሀገር ውስጥ የሚገኝ ህዝብ ማህበራዊ ህይወቱ ከገመድ በጠነከረ ልማድ የሚመራ መሆኑ ግልጽ ነው። ይህን በመሰለ ህይወት የሚኖር ማህበረሰብም የረጀውን አስተሳሰብ ሽሮ ለለውጥ የሚበጅ ተራማጅ አስተሳሰብን እንደማውቅና እንደመቀበል የሚከብድ ነገር አይኖርም። ለማውቅና ለመቀበል ሁኔታዎች ግድ ቢሉም እንኳን ፈታኝና አዝጋሚ መሆኑ የማይቀር ነው። የስልጣኔ ፍንጣቂ ባልታየበትና ዘመናዊ ትምህርት ባልተዳረሰበት ህብረተሰብ ጉያ ውስጥ በጣት የሚቆጠሩ ጀግኖች ለዘመናት ሲመሩበት የነበረውን ልማዳዊ የኑሮ ገመድ በጥሰው በሰለጠነ አስተሳሰብ የሚመራ ማህበረሰብ ከመሰረቱ ዋል ብለው አድሯል። ባልተማረው የህብረተሰብ ክፍል ይቅርና በተማረውም ቢሆን ተግባራዊነቱን አምኖ ለመቀበል የሚያዳግት የህይወት ፍልስፍና ያለው ማህበረሰብ አውራምባ ይባላል። አውራምባዎች መክረውና ዘክረው የመሰረቱት ውብና ማራኪ ማህበራዊ ህይወት ማንንም ቢሆን የሚያስደንቅና የሚያስገርም መሆኑ እርግጥ ነው። ለመሆኑ የአውራምባ ማህበረሰብ እንዴትና መቼ ሊመሰረት ቻለ? ለማህበረሰቡ ልደትና ዘላቂ ህይወት መሰረት የሆነው እምነት ወይም ፍልስፍና እንደምን መነጨም? ለነዚህ ጥያቄዎች የማህበረሰቡ መስራች አቶ ዙምራ ኑሩ እንዲህ ይላሉ። እሺ፣ ስሜ ዙምራ ኑሩ እባላለሁ። እንዴት ተመሰረተ ለም ይሄ መደበኛ ስራዋ ነው። አላታው የተዛዙ ይደማሉባት ሌላም ተዛዙ ሲመጡ ከእናቴ ላይ ነው የሚወርቁ። ያን ኩላ ተዛዙ ይዛም ትጋፋው እናቴ ናት። ለምንድን ነው እናቴ ትርፍ ጉልበት አላት ወይ አባቴ እናቴ ለምን አይረዳትም? እዱር አብረውላለች። ወደ ቤት በሚመለሱ ጊዜ የቤቱ ስራ ለብቻው ሆኗል።
ቤት ያለነው ልጆች ሁላችን ልጆችነን ምን መገበው ሁላችን ነው እና ለምን እንደሆነ ተዛዝለናት ብቻ ይሆነው እላሉ እና ይሄ ብቻ አይደለም ሰድወር ግመቱ ቀርቶ ስራው ሲበዛባት አንድ አንድ ነገር የጎደለ ከሆነ ሰድወር ግመቱ አልፎ ዱላም ያጋጥማታል እናት ላይ ይሄ ነገር ለምን እንደሆነ ምሉ በራሳችን ማመጣው ነገር በእናታችን ላይ ምን ፈጥመው እንደሆነ ላሉ እንዴው የመጀመሪያ ሐሳቡን የተጋራውት እዚህ አካባቢ ያሉ አባቶች እንደነበሩ ነው የገለጹልኝ እና እንዴው በግምት ጊዜው መቼ ነው ይላሉ እንግዲህ በ64 ነው መጥቼ ከነሱ ጋር ተቀምጬ ይሄን ነገር የጀመርኩት ይሄን ነገር ጀምር እየታገልኩ ያለ በመካከለ ባይለ ስላሴ ጊዜ ነው በመካከለ የደርግ መንግስት መጣል የደርግ መንግስት ደግሞ ቡድን ፈጥሮ መሄድ ለብቻው መንገዱ ያስቀደው ማስከት ስለሆነ ምን መሆን አለብኝ በብዙ ዘበናትና በብዙ ድካም ያገኘሁት ነገር ምን መሆን አለብኝ እያልኩ ከሐሳብ ውስጥ ስገባ ማህበረታን አወጀ ይሄ ማህበራት የኛን አላማ ያራምድልን ይሆንልን ብለን በመናስብና በመንቀርብ ጊዜ የኛን አላማ የሚከፋፍል እንጂ የሚያራምድ ሆኖ አላገኘነው ብቻችን እንደዚህ እንደህርን ደሞ መንግስት ባላወቁ መስመር ላይ መሄድ የማይቻል ነገር ነው እንደገና የመሽሎክል ከተባይ ብዙ ቆይተናል በ78 ላይ እንግዲህ ጨክነን ወደዚያው መግባት ታልሆነ ምንን መሄድ አልቻልንም ስንል በ77 ላይ መጥተን ማህበር ጠየቅነ ማህበሩ እንዴት ነው እኛ ምን ፈልገው ወል ነው ደካማ ተጠንካራ ተደርያልተን ነው ምንደው ደካማ ወገኖቻችን ለመገደፍ እንድመጥን ስንል ወል ነው ባንድ ላይ ሰርተን ወል አላልናቸውም እኛ የሁላችን ገንዘብ ለሁላችን ሆኖ መስራት ነው ምን ፈልገው ይሄን አትፈቅዱልንም ወይ ስንላቸው ወል ነው ወያሉ ወል ማለታችሁ ነው ወል ማለት ምንድነው ስንላቸው የኔ የምትሉት የለለ ሁሉም ገንዘብ የሁላችሁ ነው እኛ ምን ፈልገው እሱን ነው አላችሁ አይሆንላችሁም ገና የአገሪቱ ቁጓን ቢሆንም የገና የልጅ ልጆቻችንም አይደርሱበትም ነው የሰጡን መልስ አዳችሁበትም የሚለው ለኛ ተውት አለካልና አንድ እርምጃ መጀመር አለብን አንድ ሁለት ሶስት ይላል ነው መሄድ አለብን አንደርሱበትም ይላል ተተው ነው ከተኛንበት አልተነሳንም እና ለኛ ተውት እንላቸው ወል ብለው ፈቀዱልን በ78 ላይ አብሩን አቋቋም ነው በ78 ላይ አቋቁመን በ79 እድገታችን ፈጠለ በሙሉ 80 ደግሞ እድገታችን እየፈጠለ መጣ ማህበረሰቡ የመሰረቱት አባላት ስንት ነበሩ በ19 አባላት ነው የተመሰረተው አባላትስ ከማህበረሰቡን ከመሰረቱ በኋላ በምን የሥራ መስክ ነበር የተሰማሩት እዛን ጊዜ የእርሻ ሙያ ነው የነበረና በእርሻ ሙያ ላይ ነው የሽመና ሙያ ከኔም ነበረ ትንሽ አንዳንዶቹ ይበን እየሰለጠኑ በሽመና ሙያ ላይ አንድ ሁለት ሶስት ያሎች የጀመሩ ነበሩ ስራ ችሎታን እንጂ ጾታን ዘርን ሃይማኖትን ያደረገ አይደለም በዚህ ማህበረሰብ እንደው ይሄን ለታደርጉበት የቻላችሁ ምክንያት ቢያብራሩልኝ አዎ ስራ በችሎታ ነው ጾታ ዘር ሃይማኖት ቀለም የሚባል ነገር የለም ስራ በችሎታ ከተሰራ ሁሉም ነገር ስራ ላይ ይውላል ማለት ነው ጾታ የሚከፋፍለው ከሆነ ማንኛውም ነገር ደሞ ችሎታው ይያለ በባህል የሚገደብ ከሆነ የሚያመጣው ነገር ጉደት ነው የሚለው ታይቶ ስራ በችሎታ ነው የምንመደበው ያለው ቀናቶች አንድ ናቸው ሁሉም ቀኖች ስራ ቀን መሆን አለባቸው መጥፎ ነገር መስራት ነው ኃጢያቱ እንጂ ሰርቶ መብራት ኃጢያት አይደለም ነው የሚለው አረና እሺ የማህበረሰቡ የራፍ ቀን የለውም ጌታ ፈጥሮ ያስቀመጠው እረፍት አለ አይደል ቀን እንሰራለን ሌት እናርፋለን የእረፍት ቀኑ ሌት ነው ሃይማኖት በማህበረሰቡ እንዴት ነው የሚገለጸው ሃይማኖት በማህበረሰቡ የሚገለጠው ፈጣሪ አንድ እንደሆነ ያምናል እምነት በበጎ ስራ እንደሚገለጥ ነው የሚያዩ እምነት ማንንም እምነት የሚገለጠው በበጎ ስራ ነው በመጥፎ ስራው መጥፎነቱ ይገለጣል በበጎ ስራው በጎነቱ ይገለጣል ፈጣሪ ግን ለማንኛችንም ፈጣሪ አንድ ነው ነው ምንድነው ማህበረሰቡ ለሰው ልጅ ያላቸው ግንዛቤ ማንንም ሰው ነጭም ይሁን ጥቁር ነጭም ራሱን ነጭ አርጎ አልፈጠረም ጥቁርም ራሱን ጥቁር አርጎ አልፈጠረም እሱ ለአንድ ፈጣሪን ተውና በዘር በኩል ስንሄድ ግን ሁላችንም ያንዳዳምና ይዋል ልጆችነን
አንድ አዳምና ይዋ ልጆች ሆነን ባይድነት ከምን መጣ ነው። በማህበረሰብ ውስጥ የማገኘው ነገር ቢኖር ባይድነት ከሰባት ትውልድ በኋላ ባይድ ነው ብለው ያምናሉ። ከሰባት ትውልድ በኋላ ባይድ ትፈጥራላችሁ ያለው ማን ነው የኛ ጥያቄ? ከሰባት ትውልድ በኋላ ባይድ ትፈጥራላችሁ ያለው ማን ነው? ባይድነትን እንፈጥራለን። ባይድነት ጥላቻ ጥላቻ ተብን ሰው እየፈጠርን ሰውን ሰው እንዲያወሪ እየፈራው የሚሄደው ራሳችን የፈጠርነው ነው። ሁላችንም አንድ አዳም እና ሔዋን ልጆችን እትማማች ወንድማማች ሆነን ሁላችንም በፍቅር በመተሳሰብ ተነስተን ለልማት ብንቆም ድህነቱ መላያችን ላይ ባልነበር ነው የሚያስበውና ማንንም ሰው ሁሉም ሰው በሰውነቱ ወንድሞቻችን እቶቻችን ብለን ነው ምን ይዘው ባውራና ተላላጥ። የማህበረሰቡ የመሬት ይዞታ ዝቅተኛ በመሆኑና ከዚያ የሚገኘው ምርት የምግብ ፍጆታቸውን መሸፈን ስለማይችል በሌሎች ተጨማሪ የገቢ ምንጭ ማሳደጊያ የሥራ መስኮች ተሰማርተው ይገኛሉ። ከዚህም ውስጥ ሽመና ትልቁ የሥራ ዘርፍና የገቢ ምንጭ በመሆን ያገለግላል። የአውራምባን መንደር የረገጠ ሁሉ አይቶ የሚያልፋቸው በተለያየ መጠንና አይነት የሚዘጋጁ ድንቅ የጥጥና የሱፍ ክር የሸማ ውጤቶች ይመረታሉ። በዘመናዊ መንገድ ከተዘጋጁት ዘመናዊ ልብሶች ዋጋቸው በጥፍ የሚቀንስና የተሻለ ውበትና ጥራት ያላቸው ለመሆናቸው ማየት ማመን ነው። አንከ ጥቅም ጉዳት ስለሚያመዝን ከኛው ምርት የተዘጋጁ ፖርሳዎችን ነው እንጠቀመው። ምክንያቱም ፌስታል አካባቢን ያቆሽሻል፣ እንሰሶች ሲበሉት በሽታ ይሆናል። ያ ስለሆነ እኛ ፌስታሎች እንደዚህ ጥሬ ቃም መጣባቸው ፌስታሎች ሰብስበን ራቆዳ ለቦታ ነው ወስደን እናቃጥላቸው። ሌላው ደግሞ እነዚህ ያልጋ ልብሶች ናቸው። ይሄ በህትመት ነው የሚዘጋጀው። እነዚህ የሚታያቸው ከጥጥ ነው የሚሰራው። ይሄ ህትመት ነው። እነዚህ ደግሞ አሁንም በህትመት ነው የሚዘጋጁት። ቲሸርት እና ጉርድ በዚህ አይነት እናዘጋጃለን። ይሄ ደግሞ አሁን ይሄ የካፌ ዲዛይን ያለው ልብስ ነው። ይሄን መጀመሪያ ጣቃውን ስንሰራ ዝምራ ኑሩ ነው ጎብኙ ለብሶት የመጣውን አይቶ ክሩን ባላገኝም ባያስኩት ክር መስራት አለብኝ ብሎ ስንሰራው ክሩን ካገኘን የካፌ ዲዛይን መስራት እንደቻል አረጋግጠናል። የማህበረሰቡ የሥራ እንቅስቃሴ የሚወሰነው በማህበረሰቡ ሙሉ ፍላጎትና ነፃ ምርጫ ብቻ ነው። ይህን በመሆኑ የማህበረሰቡ የሚመረው በሐሳብ የበላይነት ነው። ለማንኛውም እንቅስቃሴያቸውና የአብረነት ጉዟቸው ያመች ዘንድ የሥራ አፈጻጸም ለመቆጣጠር የተለያዩ ደንቦችንና መመሪያዎችን በማዘጋጀት ይንቀሳቀሳሉ። አውራምባዎች የዕለት ተዕለት ሕይወታቸውን በሚመሩበት አስተሳሰብ ባኗኗር ዘይቤያቸው እጅግ ይለያሉ። ማህበረሰቡ እምነቱን ፍቅር፣ ሃይማኖቱን ሥራ ያደረገ በመሆኑ ይህ የሴት ያ የወንድ የሚባል የሥራ ክፍፍል የለም። ሴቶች ያርሳሉ፣ ይሸምናሉ። በማንኛውም ጉዳይ ቤተሰባቸውንም ሆነ ማህበረሰቡን ወክለው ይገኛሉ። ወንዶች እንጀራ ይጋግራሉ፣ ወጥ ይሠራሉ፣ ጥጥ ይፈትላሉ፣ ልጅ ይንከባከባሉ። ሴቶችም ሆነ ወንዶች ሥራ ያሉትን ሁሉ የጾታ ልዩነት ሳያደርጉ ይከውናሉ። ሁሉም የማህበረሰቡ አባላት ከደህንነት ተላቆ ኑሮን ወደ ተሻለና የላቀ ደረጃ ማሸጋገር የሚቻለው በሥራና በሥራ ብቻ የመሆኑን ሁኔታ የሠራ አካላቸውን ስለተዋህደው ለሥራና ለለውጥ ማነቆ የሆኑ አስተሳሰቦችንና ልማዶችን ለማስታመም ጨርሶ አይፈቀድም። እሺ ወይዘሮ ናንዬ ባውራ
አንድ ሀረግ የተመዘዘ ነው ብሎ ስለሚያምን ባዕድና ዘመድ ጥቁርና ነጭ ሴትና ወንድ ተብሎ ልዩነት ሳይፈጠርበት ክብርና ፍቅር ማግኘት እንዳለበት አጥብቀው ያምናሉ። ለአረጋውያንና ለአካል ጉዳተኞች ከፍተኛ ትኩረት በመስጠት የግላቸው በሆነ የመኖሪያ ክፍል በመስራት የምትንከባከባቸው ሞግዚት በመመደብ አረጋውያን ቀሪ ህይወታቸውን ተደስተው እንዲያልፉ የተለየ ድጋፍ ይደረግላቸዋል። ሰራት አንተምረት ነው ፈጣሪውን ተጠራው መስራቱ ዝምራ ነው። ከዚያ ጀምረኛው ለብሽ ይላውቁም እኛ ከደረስንበት ጊዜ ጀምሮ ለያናውቁም እንጠቀመው በዚህ ነው። እንደምታውቁ ይሄ ምጣድ ነው። ይሄ ደግሞ የድስት ነው። የድስት መቆሻ ይሄ ነው። ምጣድ መቆሻ ይሄ ነው። የድስትና የምጣዱ ጢሱ ተገናኝቶ ወደ ውጭ ነው የሚወጣው። በክረምት ሰዓት ሳርቤት ነውና ማዳረቅ አለብን ካለ ይቼ ቀዳም ምጣድ ያስላለች እቺን ከፍታ ወደ ቤቲሱ እንድቀስ እናደርጋለን። ካልዚያ ደግሞ ከዚህ ምጣድ ዲስት እየሰራን ከሆነ በመንቆቁሪያ ዲሌ ውሃ ብቻ ማምለክ ይቻላል። የአውራን በማህበረሰብ ጊዜ ወርቅ ናለ። ጊዜ ደግሞ ወርቅ ምትሆነ ሶስቶቹን ሰባ አንድ ሰዓት ተጠቅመን ወደ ለሳ መመለስ ይቻላል። ጊዜ ወርቅ ምትሆነ ደግሞ ከሰራን ይሄን ማያጃ ናት። ይሄን ማያጃ ቦታ ከጭቃ ይሰራች ቦታ ናት። በዚህ መልኩ አዘጋጅተን ማስቀመጥ ነው። ሳሎና ደግሞ በዚህ መልኩ ማቴራል ከጫሩን ከተነደቀ ይችላል ነው ሰዎች እንደነጡ ዝለይ መጣመት ይችላል ይሄ ደግሞ የኛ መስቦል ድችናት ካካቢው ወሚ ከማቴራል ከጫሩን ከጭቃ ከድንጋይ ወጭ በመጥቀና ጫሩን ጫትን በማጋደል የተሰራ መስቦል ነው የኛ መስቦል ይሄ ነው ይሄ ደግሞ አሁን እንተዋስ በቀደው አለ ምግባውለን ከፋውንሽን ሸነ ለፍራሽ ነው የምናወራት የኛ መስቦል የኛ ፍራሻችን ይችላል ወደፊት ደግሞ እየተሳካ ከስቦልን እንደርሳለን እናስባለን ማን ነው ካላንደጋ ይሄ ደግሞ አሁን በማህበረሰብ የሚመረቱ ምርቶች ናቸው በዚህ መልኩ ብርድ ልብስ የሚያጋልብስም ተዘጋጅቶ በሀገራችን ምርት በአጠቃላይ የሀገር ውስጥ ምርት መጠቀም በጣም ትልቅ እርካታ ነው ለነምናየው ትልቅ ህይወት ነው ለነምናየውና መገበያየት ግን አይቀርም ከሞላ የሰው ልጅ ጋር መገበያየለን አንድ ሰው ራሱን ባልቻለበት ግብይት ማቆም የለበትም። እየተገበያየን ግን በአጠቃላይ ደግሞ የሀገር ውስጥ ምርት እየተጠቀምን ማሳደግ አለብን የሚለው ማህበረሰብ እና እንምጣውት ይሄ የአውራምባ ማህበረሰብ ምርት ነው። ካለባበሳችን ጀምሮ ይሄ ሁሉ ኮት ሸሚዝ ለብርድ የምናውለው የራሳችን ምርት ነው። በተቃራኒ አውራምባዎች ትምህርት አንድ የገቢ ምንጭ ነው ይላሉ። ትምህርት ለማህበረሰቡ ልማትና ጉልበት መሆኑን ጠንቅቀው ያውቃሉ። እድሜያቸው ለመደበኛው ትምህርት ያልደረሱ ሁሉም ህፃናት ማህበረሰቡ በገነባው ትምህርት ቤት ፊደል ያጠናሉ፣ ስነ ምግባር ይማራሉ። ጎልማሶችም ከስራ ሰዓት በፊት እና በኋላ በሺፍት ይማራሉ። አውራምባዎች መንግስት ትምህርት ቤት እስኪሰራልን፣ መምህር እስኪመድብልን፣ መጽሐፍ እስኪያቀርብልን ብለው እጃቸውን አጥፈው አልተቀመጡ። በመምህርነት በመደበኛው ትምህርት የተማሩትን የማህበረሰቡን አባላትን መድበዋል። ትምህርት ቤትና ቤተ መጻሕፍት በራሳቸው ጥረት ገንብተዋል። መጻሕፍት ከአንዳንድ መንግስታዊና መንግስታዊ ካልሆኑ ድርጅቶችና ግለሰቦች አሰባስበዋል።
አውራምባ ባህላዊ የቱሪስት መዳረሻ የጎብኚውን ፍላጎት በሚያረካ ሁኔታ ተደራጅቶ አገልግሎት በመስጠት ላይ ይገኛል። የምግብና የመኝታ አገልግሎት የሚሰጡ ክፍሎች፣ የእንግዳ መቀበያ ባህላዊ አዳራሽ፣ የሸማ ውጤቶች መሸጫ ሱቅ፣ የማህበረሰቡ እሴቶች ለጎብኚዎች በኤግዚቢሽን መልክ የሚቀርቡበት አዳራሽ አገልግሎት ለመስጠት በመጠናቀቅ ላይ ነው። The hospitality is amazing. We've been very welcomed here. The rooms are very comfortable. The mattresses that they have are great. They're very comfortable. And the accommodation is great. I would recommend it to anybody who wants to get a good experience, real experience of Auramba. Auramba, የስልክ የራሳት መብራት ንሱ የመጠጥዋ የህክምና አገልግሎት የመሳሰሉት መሰረተ ተቋማት መሟላታቸው ለቱሪስቶች እርካታ ከመፍጠሩ በተጨማሪ የገንዘብ የጊዜና የጉልበት ወጪያቸውን ቀንሶታል። አራያ ስለሚሆን ነው እና በዚህ ረገድ እነዚህ የህብረተሰብ ክፍሎች በተለይ ከዚህ ከባህል ቱሪዝም ተጠቃሚ ሆነው እነሱን ይያየ ሌላው የህብረተሰብ ክፍል በተመሳሳይ መንገድ የነሱን ባህል የነሱን አራያ በመውሰድ ተጠቃሚ የሚሆንበት መንገድ በረ ስለሚከፍትልን ነው። እንግዲህ እነዚህ የህብረተሰብ ክፍሎች በርግጥ ራሳቸውን ወደ ተሻለ ደረጃ ለማሳደግ ጥረት የሚያደርጉ የህብረተሰብ ክፍሎች ናቸው እና ብዙ አይነት የተለያየ ድጋፍ ያስፈልጋቸዋል። ድጋፍ ስንል ወደ ተገኝነት ይመስላቸው ሳይሆን የበለጠ አሁን ያላቸው እውቀት አዳብረው የተሻለ ህይወት ሊኖሩ የሚችሉበት ሁኔታ ማመቻቸት ይኖርብናል ማለት ነው። ያ ደግሞ ሌላ ህብረተሰብ አርአያ ስለሚሆን ከዚህ አኳያ የተለያዩ አካላት ድጋፍ የሚያስፈልግ መሆኑን ነው ለማስመር የምፈልገው። በተለይ መንገድን በተመለከተ፣ ትምህርትን በተመለከተ እና በሌሎች ሁኔታዎች ላይ የተወሰነ ከነሱ አቅም በላይ የሆነ ድጋፍ የሚጠይቅ ስለሆነ በዚህ ረገድ የተለያዩ የሚመለከታቸው አካላት ድጋፍና ትብብር እንዲያደርጉላቸው ነው። ምንጊዜም ወደ ክልሉ የሚመጡ እንግዶችን ምቾትና እርካታ ለማሳካት የዘወትር ተግባሩ አድርጎ የሚንቀሳቀሰው የአማራ ብሔራዊ ክልል መንግስት ባህልና ቱሪዝም ቢሮ ሰላምና ጤና ይመኝልዎታል።